inşallah, inşallah. Mister hicamı kırıl, Mister hicamı kırıl, Mister hicamı kırıl, Mister hicamı kırıl. Ya bejabesh, bejabesh kurish. Baslam na dagi, baslam na nuri. Ya lantu sa sat taratari. Batakwata multash la nafsa shiduri. Kanu ay thawa kanu yani yeturi. በጃብሽ ነጻሁኝ በእምነትሽ ጠንክሬ የብረት ጋሻ ነው ሂጃብሽ መከታ የተቋሽ መለኪያ የሚያሳጣሽ ቦታ ሀያ ምልክት ነው የአይን አፋርነት በራስ የመተመን የጠንካራነት የትህትናሽን የታዛዥነትሽን አጉልቶ የሚያሳይ የድን ጽናትሽን እቴ ሂጃብሽ ነው የአያትሽ አርማ ነፃ የሚያወጣሽ በየውም ቅያማ ሂጃብ ወደ ጀነት መውጫ መሰላል ወደ አላህ ጎዳና በራሱ ይመራል ሂጃብ ደግነት ነው የውስጥሽ ውበት ምሽግ ነው ከጥቃት የምትደኝበት ልብ አድርጋሽ ስሚ ይህንን ምሳሌ አንድም ሁለትም ነው ጨውና ሞሌ ንጹህ ያልሆነ ምግብ ክፍት ያደረ በልቶ ልምሾ ሆነ ታሞ በደዌ ተመቶ ኡዙር ተዛመተ ለሌላም ተረፈ በአበደ ውሻ እንደተለከፈ መድኃኒት ነበረ አዋቂ ጠፋ እንጂ ከሞት የሚያድነው ይህን ያደም ልጅ ምግቡም አንቺ ነሽ ጽዳቱም ሂጃብ በሽታው ዝሙት ነው የገላጭ ሰበብ ህመምተኛው ዚና የተዳፈረሽ ውሻውም ኃጢአት ነው ሸይጧን አመጣሽ መድኃኒቱም ቶባ ጠንካራ ንሳ ሞትም ጀሃነም ነው የእሳትዋ አንቺ ሂጃብ ለብሰሽ አምረሽ ስትገኝ ራስሽም ሌላም ሰው እንዳዳንሽ መኝ በቁርአኑም ትእዛዝ ባስተምሮተ ነቢይ ምንዳሽን መጠፍ ነው አላ ፊስት ቅርቢ አስበልጦ ፈጥሮች ከወርቅና ገንዘብ እንዲወድሽ አርጎ የወንዶች ልጆች ቀልብ ለአንቺ የተሰጠ ኩራትሽ ነው ሂጃብ ሕግ ማስቀመጡ ስርዓትና ገደብ በእጅጉ ይገርማል የአላ ስርዓት ጥበብ በሸትነት ያልካል አጥር የሌለው እርሻ አላፊ አግዳሚ አምሮት መውጫ ቅምሻ ሰብሎ ተሰብስቦ ሳይገባው ደማ የአውሬ መፈንጫ ይሆናል ባድማ እሸቷም አንቺ ነሽ አጥሮም ሂጃብሽ አውሬው የተመኘሽ ባይኑ የቃኘሽ አውድማው ሚዛን ነው የፍርድ ቀለታ ማናለ የሚመርጥ በሳት ጨዋታ የብረት በር ነው ሂጃብ ለሴት ልጅ የመከበሪያዋ አይሸሪያዋጅ የመከበሪያዋ አይሸሪያዋጅ ቤትን ክፍት አድርገው ሌባ ቢዘርፋቸው ሐዘን ነው ጸጸት ነው ንዴት ነው ትርፋቸው ሂጃብ ስርዓት አለው ስላለባበሶ በቁርአን በሐዲስ ብዙ የተወሱ አካል የማያሳይ ቅርጽ የማያጎላ ያልተብለጨለጨ ለማሳመር ገላ ያላሸበረቀ ቀለሙ ያልጎላ ለአይን እንዳይጋለጥ ገላ በጠቅላላ መሸፈን አለበት እንዳላ ትእዛዝ ሂጃብ ያነጻሻል ከሚመጣው መዘዝ የወንድ ልብስ መልበስ ልታይ ልታይ ማለት ኩራትና ዝና ጉራ ከታየባት መንገዱ ስታለች ሀያ ከጎደላት ጌጥ ቀለማ ቀለም ሽቶ በመቀባት ይዳርጋልና ለከፋ ጥፋት ይዳርጋልና ለከፋ ጥፋት
ካቻ የለሽው አላህ የተሰጠው ትዕዛዝ ዘላለማዊ ካላይ ጠፋ ይደለስ ከሚተናኮላት ከደፋሪ እንድትርቅ መከናነቢያዋን በላይዋ እንድትለክ ታዘዋል ነብዩ በውል እንዲያስተምሩ ከጃሊ ያላከው ብርሃን እንዲያብሩ አደምና ሐዋን ልብሳቸውን ገፎ ሸይጣን በተንኮሉ ቀድሞ አሸንፎ ከጀነት መካከል እንዳስፈራራቸው በእኛም ላይ እንዳይሆን ነቢን አሳያቸው እንግዲህ ሂጃብሽ የነፍስሽ መዳኛ የሚከላከልሽ ከርጉም አመፀኛ የነፃነት አዋጅ ከስራት የመውጫ የአማኝነት አርማ ሀያ መገለጫ በራስ መተማመን የጠንካራ ምግባር የደግነት መንገድ የጀነት መግቢያ በር አጥፍቶ ከመጥፋት ነዶ ከመቃተል ሂጃብ ማረስረሻ ነው የራህመቱ ጥል የሰውን ልጅ ድክመት የሚያውቀው ፈጣሪ ፍጹም የቅርብ አይ ነው ከልቡ መሐሪ ጸጸት ያነደደው ፍርሃት የተሰማው ስህተቱን አምኖ ይቅር በለኝ ላለው መግፊራው ሰፊ ነው ምንዳውም ታላቅ ነው መግፊራው ሰፊ ነው ምንዳውም ታላቅ ነው ገበሬው ዘራ በደጋ በቆላ በአንድ ወገን በቆሎ በአንድ ወገን ማሽላ ተጋለጠ ለወፍ ማሽላው ተበላ ልባስ ስለሌለው ተገኝቶ ባውላላ ማሽላው ተብርጅ ነው ወርቃን ያለው ገላ በቆሎ ባለ ሂጃብ በኢማን የተሞላ ለጀነት ያለመ የኋላ የኋላ የአላህን ትእዛዝ ፈቃድ እንዳሟላ ሴትን የሚያሳስብ የሚያስጨንቃት የውበቷ ጉዳይ የፈተናት ከአላህ ትእዛዝ ጋር የሚያሟግታት ይህን በማስመልከት ቁርአን እንዲህ ብሏል አላህ በእናንተ ላይ ገሩን ነገር ይሻል ችግር ሊገጥማችሁ አይሻም ጨርሶ ይጠብቃችኋል ከክፉ ታደርሶ ለሴት ልጅ መኳኳል ማማርና ማጌጥ ከባሏ ፊት ስትቀርብ እንድትገባ አይኑ ውስጥ በትክክለኛው በተገቢው ቦታ ውበቷን ብታሳይ ፈቅዶላታል ጌታ እንደተጠቀሰው በሱረተ ኑር ውስጥ መታየት ያለበት የሴት ልጅ ጌጣጌጥ ለባሏ ብቻ ነው ያለማወላዳት መማርና መዋብ መታየት ያለባት የመታዘዝ አጅር የመገዛት ምንዳ በቁርአን ተጠቅሷል በማያወላዳ ከነቢያትና ከጻድቃን ሰማዕታት ከመልካሞቹ ጋር ሆነው በአንድነት ያማረውን ዋጋ እንደሚቀበሉ የአላህ ዋዕድ አለ በማይሻር ቃሉ የታማኝ ሰውነት የታዛዥነትሽ በራስ የመመካት የበላይነትሽ ሂጃብ መልካምነት ደግሞም የነፃነትሽ የብረት ጋሻ ነው ችግር መመከቻ እንግዲህ እህቴ ጠንክርሽ ተማሪ የአላህ ቃሉ ይግዛሽ በሂጃብ መሪ የአላህ ቃሉ ይግዛሽ በሂጃብ መሪ ሂጃብ ውበትሽ ነው ሂጃብ ጥንካሬ ጣፋጭ እስልምና የእምነትሽ ፍሬ መጋገጥ ቢበዛ ወርቅ ቢኮለኮል እንደ ግመል ሻኛ ጸጉርሽ ቢኮለል ገላ ተብርሽ ሆኖ የሰዋን ቢያማልል ነውና ባንዴ ሁለት ነፍስ መግደል እቴ በሂጃብሽ ነፃውኝ ከመደል እንግዲህ በከልከምቱ ያለፈ ጊዜ ለአላህ ተገዢ በጸጸት ትካዜ ያለፈ ስህተቴን ተጸይፌዋለሁ ሕገ እስልምና ተቀብዬዋለሁ አላህን ከልቤ ይቅርታ እላለሁ ሙሐመድን ባሪያው መሆኑን አምናለሁ ዘወትር ለሂጃቤን እሰጣለሁ ዋጋ አምኜ ከጌታ የተሰጠኝ ጸጋ
አምኜ ከጌታ የተሰጠኝ ዜካ የሸይጣን መሳሪያ ዝሙት ልዋጋ በዱዓ በቂራት ልሆን መሸነገ ብለሽ ቃል ግቢና በጸጸት ለምኝ በሂጃብ ተውበሽ ሰላም ሽናገኝ በሂጃብ ተውበሽ ሰላም ሽናገኝ በሂጃብ ተውበሽ ሰላም ሽናገኝ በሂጃብ ተውበሽ ሰላም ሽናገኝ ሚስትረ ሂጃብ ምክር ሚስትረ ሂጃብ ምክር ሚስትረ ሂጃብ ምክር ሚስትረ ሂጃብ ምክር ቆራት ሶሃብ ጀና ዘክሩን ዋጭር ላቅረብ ከፈጸመው ዝና አንድ ቀን ነብዩ ሶሃቦችን ጠሩ ግዳጅ ሊሰጧቸው በጥልቀት መክሩ በአላህ ዝም ጀምረው እያመሰገኑ ንግግር ጀምሮ እናንት ሶሃቦቼ አድምጡኝ በርጋታ እንደ እስራኤሎቹ ከመሪም ልጅ ሳ እንደተጣሉት የማታ የማታ እንዳትጣሉኝ ነው ፍርሃቴ ስጋቴ ከበድ ስለሚል የአሁኑ ምኞቴ የእቅድ ፍላጎቴ ሰዋቦችም አሉ የአላህ መልእክተኛ አይጠራጥሩን ይልቅ ቶሎ ብለው ግዳጁን ይንገሩን ነቢዩም ስድስቱን ሰዋቦች መረጡ ለአረብና ለውጭ ታላላቅ ነገሥታት ደብዳቤ እንዲሰጡ ከነዚህ መካከል አብደላሁ ዙይፋ አንዱ የተመረጠው ለፋርስ መሪ የሚሄድ ደብዳቤ ተሰጠው ለፋርስ መሪ የሚሄድ ደብዳቤ ተሰጠው አብደላሁ ዙይፋ ግመል አዘጋጅቶ ሚስትና ልጆቹን ሄደ ተሰናብቶ የፋርስን በረሃ ተራራ ሸለቆ እያቆራረጠ ሄደ ከአገር ርቆ ከንጉሡ ግቢ ዘቦቹን አገኘ መልእክት እንደያዘ ነገራቸውና ቶሎ እንዲያገናኙ ለመነ ተመኘ የፋርስ አያል መሪ በተሽ ቆጠቆጠ ካባ አምሮ ሸሎ አብደላሁ ዙይፋን መናኛ ባላገር የአረብ ዘላን መስሎ ፊት ለፊት ተያዩ አብደላ አልፈራም በመናኛ ልብሶ አንገቱን አልደፋም እስላም ያለበሰው ክብር አደንድኖት በራሱ ተመካ ጥንካሬ ሆኖት አንድ ወታደር መጣ ደብዳቤ ሊቀበል አብደላ ተቃሞ ለንጉሡ በእጁ ካልሆነም ቢቢል ንጉሡ ፈቅዶለት ቀርቦ በእጁ ሰጠው አልቆየም ከፊቱ ፖስታውን ቀደደው ደብዳቤውን ማንበብ ገና እንደጀመረ ፊቱ በብስጭት ወየበጠቆረ ጦማሩ ሲነበብ በአላህ ስም ጀምሮ ከአላህ መላእክተኛ የሚል ሐረግ ሰፍሮ ለአላህ የተገዛ ሰላም ይስፍንበት የሚለውን ሲያነብ ቁጣው አይሎበት ኢየሱስም በቅድሚያ ባለመጠቀሱ ከንዴቱ ብዛት ተንቀጫግጮ ትርሶ ባሪያዬ ነበር እንዴት ቢደፍሬ ነው እያለ ደነፋ ማንጎ በዚያዘው ንዴቱ በረታ ሲቃ ተናነቀው ወረቀቱን ቀዶ ቦጫጨቀ ጣለው የነቢ ደብዳቤ እንዲህ ሲሆን አይቶ አብደላ ተመኘ ሞትም ቢሆን ከቶ ግመሉ ላይ ወጣ ጉዞን ቀጠለ ጨርቄን ማጌም ሳይል እየተቻኮለ
ንጉሥ ኪስራ ነካ ንዴቱ አለፈና ይዛችሁ አምጡልኝ የታለ ያ ጀግና ብሎ ቢያስፈልገው አብደላ አልተገኘ ኪስራ ይዞ ሊያስረው ከልቦ ተመኘ። አብደላ አመለጠ ደርሶ ነቢዩ ዘንድ ሁሉን አስረዳቸው ዘርዘሩ አንድ ባንድ። አላህ የሱን ስልጣን ይቦጫጭቀው ብለው ነቢዩ አዘኑ በአድራጎቱ በግ ነው። ኪስራ አላረፈም ነደደ አበደ ለየመን ወኪሉ መልእክት ሰደደ። በሂጃዝ ብቅ ያለው ሰው ተይዞ ይምጣ ዋጋውን እንዲያገኝ በቼ እንዲቀጣ። የመኑ በዛን ወታደሮች ልኮ ነቢዩን ለመያዝ ትእዛዙን አስታኮ መልእክቱን የያዙ ወታደሮች ደርሰው ነቢዩ ያሉበትን መርጀው አሰሰው መዲና አገኟቸው ትእዛዙን አስረዱ ወደ ንጉሥ ኪስራ አብረው እንዲሄዱ። ነቢዩም ሳቃሉ ነገሩ ገብቷቸው ነገ እንገናኝ ዛሬ ደሮ አሏቸው። ታዛዥ ወታደሮች በማግስቱ መጡ ጠየቋቸው ዳግም እጆን ለኪስራ የስቱ። ነቢዩም አሏቸው በአጽንኦት አበክረው ከዛሬ ጀምሮ ገዳይ የነበረው ኪስራ በሕይወት የለም በአላህ ፈቃድ ሞቷል። በምትኩ ልጁ ሸሪዋይ ነግሷል። ሄዳችሁ ንገሩት ለየመኑ በዛን የአላህን ማንነት የዳኝነት ሚዛን። ነቢዩ የሚሉት ነገሩ ገርሟቸው መልእክተኞቹ ግራ እየገባቸው በማስረገጥ ስሜት ማመን ተስኗቸው ድጋሚ ጠየቁ ነቢም አስረዷቸው። መላእክተኞች ሄዱ ለበዛን ነገሩ እሱም ወዲያው ላከ ሄደው እንዲያጣሩ። እውነት ነው ንጉሡ ኪስራ ሞቷል በቃ አላህ ፍርዱን ሰጥቷል ለዚያ ሞተ ለቃ። በዛን ሳቅማማ ወዲያው ሙስሊም ሆነ ድፍን ፋርስ እንዳለ ሰለማመነ። ከሂጅራ በኋላ በ19 ዓመት ጨቋኝ በዘንታይ ለሞጋት ሲዘመት አብደላው ዘይፋ ዘማች ነበር ታጥቆ ተማረከ እንጂ በጠላት እጅ ወድቆ። በዘንታይን አዟል ካለ የእስላም ምርኮ ቅጣቱን እንዲያገኝ ወደ እሱ ተልኮ። አብደላው ዘይፋ ተይዞ ቀረበ እየተንገላታ እየተደበደበ። ቤዘንታን በምጸት አብደላን ጠየቀው እስላምን ብትክድ ለቀሃለሁ አለው። ምን ሲደረግ አለ አብደላ በቆጣ ዲኔን አለውትም የመጣው ቢመጣ ገለሃለሁ አለው ንጉሡ በተራው። አብደላ ባሰበት ቅንጣትም ሳይፈራው አብደላ ባሰበት ቅንጣትም ሳይፈራው። በመስቀል ላይ ሰግሎ ግራ ቀኝ ወጠረው ጦር አስወረወረ በሳት አስፈራራው። እስላምን ካልካደ ጨርሶ ላይ ምረው ሙስሊሙ አብደላ አምርሮ ጨከነ እንደ አራስ ነብር ማንደፍሮኝ ባይሆነ። ንጉሡ አስቦ የሚያደርገው ቢያጣ ከሙስሊም ምርኮኞች ሁለቱን አስመጣ። ትልቅ ጋን አስትዶ በዘይት የተሞላ ከሚፍለቀለቀው በእጅጉ ከፈላ። አንደኛውን ምርኮ ጨምሩት አላቸው አቤት የአላህ ሥራ ያጨካከናቸው። ከተቱት ከዘይቱ ከተፍለቀለቀው አጥንትና ሥጋው በአፍታ ተላቀው። ተንሳፈፈ ወጣ ከዘይቱ በላይ እስላምን አትክድም ይህንንም ስታይ አለና ንጉሡ ዐይኑን አስተዋለ። አብደላ ግን ባሰ ቆረጠ ጀገነ። የሙስሊም ምርኮኛው አሟሟት ዘግንኖ እምባው ዘርግፍ አለ ሳያስብ አምልጦት። እምባው ዘርግፍ አለ ሳያስብ አምልጦት። ደስ አለው ንጉሡ ተስፋ ቆርጧል ብሎ እስላምን ካዳለው ያዘነለት መስሎ። አሻፈረኝ አለ አብደላ መራሩ እያንገበገበው ሙስሊም መደፈሩ። እስላምን አልክድም በማለት መለሰ ሲቃ እያነቀው እሱ እየታመሰ። ንጉሡ እያሾፈ ለምን ታለቅሳለ እስላምን ብትክድ ነጻ ትወጣለ ቢለው መለሰለት አብደላ በመጸት ያለ አንዳች ፍርሃት ያለ ምንም ጸጸት። ያስለቀሰኝ ነገር ይህን ስቃይ ስቀበል አንድ ነፍስ ባልኖረኝ እስላምን በወክል ሁሉም በአንድነት እንደዚህ ቢከከል የጀነት ይሆናል ያብባል ይሰርጋል።
ስልተመኘው እንጂ አይደለም ፈርቼ ለነቢ ታመኜ ለአላህ ተገዝቼ ብሎ የእምነቱን ጽናት ዘርዝሮ ቢያስረዳው ንጉሡ ተረታ ወኔው ራደ ከዳው ንጉሡ ተረታ ወኔው ራደ ከዳው ድፍረቱን ጽናቱን በጣም አደነቀ ድርጊቱ አሳፈረው ፈራ ተጨነቀ ሐሳቡን ሰብስቦ እንዲህ ሲል ጠየቀው በጎ ምላሽ ስጠኝ ለምትጠየቀው ነፃ እንድለቅ ጭንቅላቴን ሳመኝ በማለት ቀረበው እንደ ሕፃን ለማኝ አወጣ ወረደ ብዙ አሰላስለ ይህን ያላ ጠላት እንዴት ልሳማለ ይህን በማድረግ ያላ አይዘንብኝ ጭንቅላቱን ስሜ ወንድሞችን ባገኝ አብደላም አለው ልቡን አደንድኖ ሌሎቹም ምርኮኞች እንደኔው አንዶኖ ከለቀክልኝ ነው የምስም እኔ እስከዚህ ድረስ ነው የቆምኩት ለዲኔ ንጉሡም ተስማማ እስረኞቹን ፈታ ጭንቅላቱን ሳመው አብደላ በደስታ ሐሳቡ ተሟላ በመጨረሻ ረታ ምስጋና ቀረበ ለብቸኛው ጌታ አብደላ ተለቆ ከስር እንደወጣ ወደ ዑመር ኢብን አልኸጣብ ዘንድ መጣ የሆነውን ሁሉ ዘርዝሮ አወጋቸው ምርኮኞቹን ሲያዩ ደስታ አስክዋቸው እንዲህ አሉ ጮክ ብለው ከፊቱ በመቆም እያንዳንዱ ሙስሊም የአብደላን ራስ ይሳም እኔ ልጀምረው ብለው ራሱን ሳሙት ስለ ጀግንነቱ ምን ይስሸልሙት የማይቻለውን ችለው ያሳለፉት በደንብ አጥንታቸው መከራ የገፉት የድፍረታቸው ልክ የሌለው ዳርቻ ጽናት ምግባራቸው የጠፋለታቻ ለዚህ ዓለም ሳይሆን ለጀነት የኖሩ ስንሰማ ስናነብ ጥንት እንደነበሩ በዋዛ አልጸናም በዋዛ አልመጣም የሙስሊም ጥልቀቱ የእስልምና ጣም ከእሳት ያወጣል ከተብለቀለቀው ያላ ቸርነቱን ብርታቱን ላወቀው ያላ ቸርነቱን ብርታቱን ላወቀው ፈጥኖ የሚላ ቤት የህይወት ተከሪ ነው ክሩ ጎረቤት ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት እኔ የቀናይ ነኝ አታምጥብ ይደባል ከቶ አታጋሮኝ ይለናል ያላህ ከባል በዘር ባይገናኝ በእምነትም ቢለያይ ቁርአኑ ያዘናል ሁሉን እኩልናይ የመጨረሻዋን ቀናማኝ አላሰ ጎረቤቱን ያክብር ይርዳ ብትችሉ የሚለውን አስተምህሮት እየተዘነጋ ሁሉም ግንቡን አጥሮ በቤቱ ተዘጋ ለጎረቤቱ ሀቅ አልሰጠው ዋጋ አለቀሰ ቁልቋል ካካ ምትተክም ነቢዩ አስተማሩን ስለ ጎረቤት ሀቅ ቢታማ ማስታመ ነውሩን እንድንደብቅ ቢሞት ጀናዛውን በወግ እንድንሸኘው ብድርን ቢጠይቅ እንድናበድረው እዳ ቢኖርበት እንድንከፍልለት የሙት ልጅ ቢኖረው እንድንይዝለት እስቲ ልብን በለው የጎረቤትን ሀቅ ጅብሪል ለነቢዩ ሚስጥሩን ሳይደብቅ
ሳይታክት አደራ ቆሞ እንደሰጣቸው ሀቁ የወራሻ ሆኖ እስኪሰማቸው አስተምረውን ነበር ባክሮ አደጋግመው ጆሮ አልሰጣል እንጂ እየዘነጋ ነው ጆሮ አልሰጣል እንጂ እየዘነጋ ነው በዙሪያችን ያለው አርባ ቤት በሙሉ ጎረቤት ነው ብለው ነቢ እንዳስተዋሉ መረመርኩት ራሴን በህሊና መስተዋት ውስጥ እየጋበዘኝ አፌ ሲወጣ መረመርኩት ራሴን በህሊና መስተዋት ውስጥ እየታዘበኝ አፌ ሲወጣ የምሰራው ሌላ አስተምሮቱ ሌላ እየሳሳሁለት ለዚህ ፈራሽ ሌላ ታሞ አልደረስኩለት የስቃይ ውለታ ተቸክሮ አረዳው መርቼ ዝምታ እኔ ስቱሩ ለበስኩ አድራለሁ ተግቤ ጎረቤቴ ሲሞት በረሃብ አተገቤ አጥሬን አስረዝሜ ከበላዩ ሰራሁ ነፋስ ከለከልኩት ለሱ አልተጨነቅኩ የኔ ምግብ ሽታ ሰላም እየነሳው አላህን አማሮ መንገዱን ሳስተው መተዛዘን ጠፋ ሰው ተጨካከነ በጉራ ተሞላ ልቦ ደነደነ ትእዛዙ ተረሳ የጎረቤት ሀቁ ለእኔ ብቻ ለትንሹ ትልቁ ነበር አሰብሆቱ የተሰጠው ለኛ በየው መልኪያ ማለት ከሳት ለመዳኛ እንዲህ ነበር ያሉት ነቢዩ ሲያስተምሩ ስለ ጎረቤት ሀቅ እውነቱን ሲመክሩ ራስክን አታግዝፈው አለሁ አለሁ አትበል ዝቅ ብለህ ሂደር ከታችኛው እኩል ለራስህ እንዲሆን የምትመኘውን ደግሞም ለቤተሰብ ማድረግ የምትሻውን ለሌላውም ማድረግ ሀቁ እንዳያልፍብህ ካንተ ይቅር ምንም ገብቶ ቢመጣብህ በአንተ ላይ እንዳይደርስ የምትጠላውን ለሌላውን ጥላ አትርገጥ ጥላውን ለሰው ልጅ በሙሉ ደክ ደኩን አስላ ታገኝበታለህ የኋላ የኋላ ለጎረቤት መልካም ሁን የማትጎረብት አዱንያ ከንቱ ነው ጀነት ግን አስፈልጥ አነባለሁ ቃሉን ደግሜ ደግሜ ሲያልፍ እየረሳሁ እንደ ማታ ህልሜ ከበደል አልነሳው ራሴን ስመረምር ትእዛዙን ሳልፈስም ምንም ለማልፈጥር ግቢዬን አስብቼ አቆሸሽኩት ደጁን ሰላምታ ነፈኩ ዘርግቶልኝ እጁን የአላህ የእጁን ሥራ እድፉን ተጸይፌ ራሴን አመጻደኩ ሽቶ ተርከፍክፌ በተግባሬ ርካሽ ሙሚነኝ ባፊ በራስ ወዳድነት ዙር ተለክፌ ድምፄን ከፍ አድርጌ ነሳው ሰላሙን አጥሩን እየገፋው አባስኩት ምሙን ገመገምኩት ራሴን በህሊና መዝኜ ለካስ ቀልብ ያለው መንምኜ መንምኜ እንዲያው የስም ሙስሊም ያብ ብቻ ሆኜ እንዳዛ ጎርጓሪ ዘንዶውን አድኜ መጽደቅ የፈለገ ጀነትን የሻሰው ይርዳ ጎረቤቱ ከፍሎ ከሚጎርሰው ክፉ አያድርግበት በክፉ አይመኘው ቢያጠቃው ይታገስ በይቅርታ ይጎብኘው እዝነት ርኅራሄን ፍቅርን ተላብሶ አካፍሎ ያቀምሶ ካለው ላይ አቀምሶ የሚለውን ትእዛዝ የሐዲስ የቁርአን ሕግ በቀሪው ሕይወቴ መመሪያ የባደር አረፈደምና አላበቃም ቅኔ ደምነቴ ይሸፈን የእስካሁን ወርቃኔ የጎረቤቱን ሀቅ አሸንፎ የኖረ የመጨረሻዋን ቀናሞ ያደረ ሀቁን አሳልፎ ይቅርባይ ከሆነ ሙስሊም ማለት ይህ ነው አላህን ያምነ በጎረቤቱ ላይ እምነት ፍቅር ጥሎ ለቤተሰብ ክብር የሚቆም ነው ብሎ ተግባብቶ በጋራ ይኑር ይላል ቃሉ
በቁርአን በሐዲስ አንቀጽ በአንቀጽ ውሎ አላፊ ነውና የዚህ ዓለም ደስታ በመጨረሻው ቀን ያዋከሰለታ ጎድላ ከተገኘች የምግባር ሚዛን ሰሚ ዳኛ ያገኝ ዋይታና ሐዘን በእውነተኛው ፈራጅ በአላህ ሲዳኙ የዚህ ዓለም ቀብራራ ያንሳል ከትንኙ አላህ ትእዛዝ ሰጠ ነቢዩ አስተማሩ የጎረቤትን ሀቅ በዝርዝር አብራሩ ውዴታና እዝነትን ቅናት ሳቢነትን ለወንድሙ የሰጠ አያጣም ጀነትን በመከራው ጊዜ በችግሩ ዕለት ከወንድሙ የቆመ የተጨነቀለት አላህ ብሏልና ቆም ያለው ከጎኑ ንቁ ከእንቅልፋችሁ ከመኝታ ባኑ የጎረቤትን ሀቅ ሳታድበሰብሱ እንደታዘዝም ሁን በቁርአን በሐዲሱ ቀልብና ብርታቱን እዝነቱን ያድለን የዚህ ዓለም ዱኛ ወረታ ያታለን ቀልብና ብርታቱን እዝነቱን ያድለን የዚህ ዓለም ዱኛ ወረታ ያታለን أحدنا أحد أحدنا أحد أحدنا أحد أحدنا أحد የለለው መነሻ መድረሻ የማይመረመር እስከ መጨረሻ ሁሉን የፈጠረ በልቡ እንዳሻ ቀጥተኛ አምላክ አጋር የማይሻ ህዋ ምድር ባህር ሙሉ የለሻቻ ረቂቅ እጅግ ታላቅ አሐድ አላህ ብቻ ብሎ የተገዛ አንድ ባሪያ በሻ ልዑል ሆኖ ማየት በስተ መጨረሻ እንዴት እንደነበር የቢላል ሕይወቱ ምንኛ ይደንቃል የጽናቱ ውጤቱ ጥቁሩ ሀበሻ የቢላል እናት ከቤኑ ሽሙ ጎሳ ለአንድ ባሪያ ናት። ልጁም እንድናት ባሪያ ሆኖ ሲኖር አንዳች መብት የሌለው ከመረገት በቀር ነገን የማያለም የውመያ ባሪያ እረኛ የነበር የግመል ያህያ የአላህ መልእክተኛ የነቢዩ መምጣት ወሬው ተዳረሰ በእያንዳንዱ ቤት በመካ አካባቢ እያነጋገረ የወቅቱ ርዕስ መሆኑ ተጀመረ። የቁረይሽ ነገር ታላቅነት ንዶ ሙስሊምን ለማንገስ ጣውታትን አስግዶ መሆኑ የገባቸው የነቢዩ ዓላማ መዶላት ጀመሩ በየቤቱ አድማ። በተለዩ መያ ኢብን ኸሊፋ ነበር በቤቱ ሰብስቦ ሴራ የሚያስተባብር። በዚህ ጊዜ ቢላል ብዙ ነገር ሰማ ያመዛዘነ ይህን አጉል አድማ። የአላህ መልእክተኛ ጣዖታችን ንቆ ነቢይ ነኝ ቢልም ራሱን አልቆ እውነተኛ ሰው ነው ውሸት ባፉ አይዞር ታማኝ የታነጸ መልካም ስነ ምግባር ለሰው ችግር ደራሽ አዛኝ ልብ ያለው ጉድለት የሌለበት ፍጹም ሙሉ ሰው ነው እያሉ ሲያነሱ በአድማቸው መካከል እንደ ዋዛ ይሰማል ጆሮ ሰጥቶ ቢላል። ነቢዩ ተከታይ ከቶ እንዳያገኙ የሚያደርጉበትን መፍትሄ ሲመኙ ቢላል ይገርመዋል የዚህ ሴራ ጥንስስ እንዴት ሁለት ምላስ ይኖራል በአንድ ራስ። ነቢዩ ሙሐመድ ጥሩ እንደሆኑ በውይይታቸው ሁሉም እያመኑ ታዲያ ለምንድነው አድማ ማስፈለጉ እያለ በርጋታ አሰበወጉ። አንድ ቀን ወሰነ ነቢዩ ዘንድ ሄዶ ለእስላም እጁን ሊሰጥ ሌላ ሁሉ ነግዶ የሐሳቡን ፈጸመ በይፋ ገለጠ ከምንም ከምንም እስላምን መረጠ። ወሬው ተሰማና የቢላል መስለሙ አሳዳሪው ጌታ የውመያ ደሙ ፈላ ገነፈለ በእጅጉ ተቆጣ።
በሱ ባሪያ መስለን የሆነውን አጣ። በጣም ተናደደ በጣም ተበሳጨ፣ ቢላል በመስለሙ እሱ እየተቆጨ። ቢላልን ሊቀጣ ቃል ገባ የማለ፣ ፀሐይ ተመልሳ አትጠልቅም እያለ። እጅ እግሩን አሰረው ከጋላ ሸዋ ላይ፣ ከደረቱ አስጭኖ ቋጥኝ ቋጥኝ ድንጋይ። በጣም ደበደቡት ገረቡት ሲበዛ፣ ጣዖትን እንዲያመልከው ነኖዛ። ቢላል ግን በፍጹም ከአሓድ በስተቀር ካፉ ሌላ አይወጣም እንዴት ብሎ ይናገር። የቁረን ሹማምንት እጅግ ተናደዱ፣ ሀፍረት ሆነባቸው ቢላል አካሄዱ። ያለ ርኅራሄ በሳት እያጋሉ ተኮሱት ገረፉ ጣወጥራ እያሉ። ቢላል መለሰ ሻይል ማፌ፣ አሓድ ብዬ ልሞት ለአላህ ተሰይፌ። አሓዱን አሓዱ አሓዱን አሓድ አሓዱን አሓድ አሓዱን አሓድ ነፍሱን ስቶ እስኪወድቅ ሺ ቢቀጠቅጡት አልቻሉም ሀሳቡን ምንም ሊያስለውጡት። በጣም ተበሳጭተው ተስፋ እየቆረጡ ድንገት አቡበከር ከቦታው ላይ መጡ። አምላኬ አላህ ነው ስላለ አንድ ሰው እንዲህ ማሰቃየት ምን ይሉት ክፋት ነው። በል ከገዛህበት ክፍያ ጨምሬ ከፍዬ ልውሰደው ገንዘብ ክንቆጥሬ አሉት ለኡመያ ለባሪያ አሳዳሪው ለእስልምናው ጠላት ደመኛ መሰሪው። ኡመያ መለሰ በጣም ጥሩ ግዛኝ፣ በከንቱ ከሚሞት እኔም ገንዘብ ላገኝ። አቡበከር ገዝተው ቢላል ወሰዱት፣ ወዲያው ነፃነቱን በደስታ አወጁለት። ለአላህ መልእክተኛ ነፃ የመውጣቱን አቡበከር ገልጸው ደስታ ሞላ። በመዲና ስደት አንድ አዛን አድራጊ መኖር ስላለበት ሆኖ አስፈላጊ፣ ዘር ቀለም የማይለይ አድሎ የሌለበት ነፃነት አልባሹ የእስልምና እምነት ከባርነት መዞ ከትቢያ ፈልጎ ቢላልን መረጠው ሙዓዝን አድርጎ። የቁረይሾችና የሙስሊም ልዩነት እየከፋ ሄደ ወደ ምሩ ጦርነት። በሙስሊም ተከታይ በነ ቢላል ዘመድ እልቂትን የሚሻት ፊሳት የሚያነድ ዑቅበት የሚባለው ጨካኝ ሰው አውሬ ኡመያን ሰው መሃል አዋርዶ በወሬ በሙስሊም ሕዝብ ላይ ሰይፉን እንዲያነሳ ወደ ኋላ እንዳይለ ነፍሱ እንዳይሳሳ የግድ አስገደደው ተነሳ ሊዋጋ። ፍልሚያው ተጀመረ የለም እንዳይነጋ ወጣ ካፎቱ ሰይፍ ተመዘዘ ሰው አንገት ለአንገት እየተያያዘ። ወይ መግደል ወይ መሞት የለው ሌላ ምርጫ፣ እናት ወዳይ ገቡ ይጠፋል ማምለቻ። ምድርቁና ስትሆን የደም ጎርፋ በላ የዚህም የዚያም ሲቀወድ የሰው ገላ። ሰይፍ ላይ ሰብ ሲጋጭ አንገት ሲከነተስ የረጋባ ሸዋ ቧራ ሆኖ ሲጠስ። አላሁ አክበር አላህ አላሁ አክበር አላህ አሐድ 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 እያለ ሙስሊሙ በእምነት ፍቅር ሲነድ። ያኔ ፊቱ የሚቆም እንደምን ያለውን ነጩ ሰይፍ ሲቀላ አንገት መሬት ሲወርድ። አላሁ አክበር አሐድ ትላንት የቢላል ጦር፣ ዛሬ ግን የሙስሊም የሁሉም መፈክር መሆኑን ያወቀው ኡመያ በብልጠት ሞት ሳይቀድመው እጁን አሰበ ለመስጠት። አብዱራህማን ማርኮት እጁን ይዞ ሲሄድ ፊቱ ተደቀነ በድንገት አንድ ወንድ። ይህ ሰው ቢላል ነበር የትናንቱ ባሪያ፣ አብዱራህማን ዞር በል ፈቀቅ በል ወዲያ አለ። ቢላል ነዶት ሰይፉን አዘጋጅቶ የኡመያን አንገት ለመገንተስ ጓግቶ። ተው ቢላል አይሆንም ይሄ ምርኮኛ ነው አለ አብዱራህማን ኡመያን ሊያስጥለው። ቢላል ተናደደ እጅግ ተበሳጨ፣ ኡመያን ለመግደል እየተወራጨ። ይኸው አብዱራህማን ያልደረቀ ደም ነው የእኔም ያንተም ወንድም በሰይፍ የገደለው። እምልልሃለሁ ከዳነ ኡመያ ነፃነት አልሻም እኔ የልሁም ባሪያ። ቢላል አጋዥ ጠራ እናንት ወንድሞቼ፣ የክህደት መሪን ኡመያን አግኝቼ። እሱ ነፃ ይሁን ቢላል ከእናንተ ውስጥ እኔ ባሪያ ልሁን አሁን ለሞት ልስጥ። የዲን አጋዦቹ ኡመያን ከበቡ፣ ዘወር አለ አብዱራህማን ራቀ ካጠገቡ። ቢላል ዘለለና በተጠማ ሰይፉ
كتب أمياني أن يسوقفوا أحدنا أحد أحدنا أحد أحدنا أحد أحدنا أحد بلو تندرارا سيفون كفاتركو بلال في تبرا كدول وحالا يا الله ملاك تنيا بلال ناكرم لولك النقوى تنيا يترقى قانا يسكنا نورو بملكا مقبابات بمناتو تكبرو أنت يا جنة سوس كما بالدرسو بنبي عندبت نبر تموقسو كنبي يهلفت بوحالا ينبرو تابو بكر صديق بلال نوددو بمعزين النات اللي زلق لمنوت بمنات بسرات وسلام مما كوبت بلال قنالات شو يلبونا وتطو بفي سبيل الله اللي نور خلون تطو ما قدون قل سبت اللاق تماسنو لا الله لما ترف السنة ساهونو أبو بكر صديق معزين النتون يزون دي كتل موقتوت بلال بلال قنامرونو عندي تناقرة ارسونا صايا وطو الى الله كنبرة بكال الله يستوي فكاد اللي ينال ليك الزيب لاي دستا يلامنا نسع صيا وطاو لا الله بينا وبلو فكاد اللات بلال الناس بو بفي سبيل الله كزي كان عنستو نورو علفا بلال لمسلم عبرتو نورو علفا بلال لمسلم عبرتو بلال يا بشاور كي يا بشانكو كرات من مكاتشين مهونو نوكو إني يا بشال جوجة مسلم كندنن نكتن تكتننكو ما الله لزتن دين يبارنات كان برسن سلت بتسو هيوتو لا الله البكرا قزو أحد بلو يعلف يا مسلمو تشارما إني يا بمهونو يبلال ألما أنهون اللاندن تاندن دنبرت روحا جون ستو لالم اندابرت اند بلال سماتن كوم سانك ماما نو الناس لمن ناجن تادراش ماما وانو نو وانو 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 أتبوزن واتاكتو مؤمن كفوناتشو من قزيم زوتر يبلايو جناتشو يا رسول من قد فرصات لك يازو لما إلا وتولى الله تكازو أتبوزن واتاكتو مؤمن كهوناتشو من قزيم زواتر يبلا يوشناتشو يا رسول من قد فرصات لك يازو لما إلا وتولى الله تكازو لما إلا وتولى الله تكازو ووانون ووانون أحدنا أحد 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 بيسرب يمينور يا يوركان نبر بهولم يودد تشي يمير كبر بملكان سبايو بمقو مقبارو كزيات تقاكمو بكر يمنور لام لوكو تغشي سو چاس تماري عند وطرچو نبر سراكواري يوريت مصافن تلقو مرمرا هزبيت تقبلو تلق سو نبر يسو الحسين تبنو يترال بمكا ينبيون من ساتي سما يا الله ملاك تنيان من طاعت اندى سما كزي سايا تفا من سايا كماما بطنت مصافو جا الله ملاك تنيان من طاعت يمي تقسو ممرمر كتل ساتتاكت نفسو كزي عمي نبيون يزر هارا قاچو
ስማቸውንና ምግባር ባህሪያቸው እንዴት እንደሆነ እያጠና ኑሮ ከትንቢቱ ቃል ጋር በደንብ አመሳውሮ ትክክል መሆኑን አረጋገጠና ወሰነ ሕይወቱን ሊሰጥ ለእስልምና። ከለታት አንድ ቀን በድንገት ሳያስብ የአላህ መላእክተኛ መጥተው ወደ የስሪፍ የነቢዩን መምጣት አንዱ ይለጽፋል ሰው ወሬ ለመስፋት ይሮጣል ይጋፋል። ሁሴን ተምር ዛፍ ላይ ሥራ እየሠራ የለፋፊውን ድምፅ መልእክት አጣራ በክስበት ከዛፉ ምድር ላይ ደረሰ አላሁ አክበር ሲል ጮኻ ወደሰ። አክሱ ስትሰማው በጣም ረገመችው ሙሴ የመጣረከው ብላ ሰደበችው። አክስቴ አትሳሳች ባላ ስምላለው የሙሴ ወንድም ነው እውነት ልሻለሁ። የእስላምን ሃይማኖት የሚያራምድ ሰው ነው እንደ ሙሴ ሁሉ አላህ ነው የላከው ብሎ ገለጸላት አክስቱን ቆይታ። ለመሆኑ ይህ ሰው ከታላቁ ጌታ መልእክቱን ደምዳቤ ሆኖ የሚመጣው ስትል የነበረው ነቢዩ እሱ ነው። ስትጠይቀው ጥሏት ከነፈ በረረ ሕዝብ መሃል ገባ እየገፈተረ። ነቢዩን ለማግኘት ተሽሎግልጎ ገብቶ ማዳመጥ ጀመረ በጣም ተደግቶ። ሰላምን አስፋፉ ምግብን አካብሉ ለእንቅልፍ እጅ አትስጡ ስገዱ አመስግኑ እያሉ ነቢዩ ቆመው ሲያሰምሩ አንድ ኃይል ሲገባ ዘልቆ በደምሱ። ታወቀው ደስ አለው አፉ ተላቀቀ ከአላህ ሌላ አምላክ እንደሌለ አወቀ። ሙሐመድን ባሪያው እንደሆነ አውቄ እመሰክራለሁ ከፊቱ ወድቄ ብሎ መሰከረ ከቶ አላመነታ። ስምም አንደው አሉት ነቢዩን በአፍታ እኔ ሁሴ ኢብን ሰይለም እባላለሁ። ሲመልስላቸው እኔ አብደላህ ኢብን ሰላም ብያለሁ ብለው በአዲስም ነቢዩ ሲጠሩት ይሁንልኝ አለ ስያሜውን ወዶት። ሚስትና ልጆቹን ለቤተሰቦቹ የእስልምናን እምነት ከነበረዎቹ አክስቱንም ጭምር አስተምሮ ስላመኑ ከአይሁድ ተደብቀው በህቡ አመኑ። ያጫውታቸው ብዙ ሰላይሁድ በጣም የዋሻሉ ሰው ያዋርዳሉ ትምክተኞች ናቸው የሆነ ይችላሉ ከአይሁድ ትላልቆች ምሁራኖች ጋር እርሶ እንዲወያዩ በተራ በተራ እፈልግ ነበረ እርሶ ካመኑበት የኔን እስላም መሆን አውቀው ሳይደርሱበት። ተደብቄ ልቆይ ከርሶ አንድ ክፍል ስለ እስልምና ያስተምሯቸው በቃል ሲያበዙ ክርክር እኛ እናምኑም ሲሎት ጠይቋቸው ድንገት ስለ እኔ ማንነት ብሎ ያቀደውን ነቢዩን ጠየቀ። እሻሉ ተስማሙ ሐሳቡ ጸደቀ። ሁሴን ተደብቆ ከአንድ ክፍል ውስጥ ነቢዩ ከአይሁዶች ክርክሩ ሲከልፍ ድንገት ጠየቋቸው ገቡና በጣልቃ አልሁሴንን የሚያውቅ ያውጋኝና ይብቃ። ሁሉም በአንድ ድምፅ መምህራችን ነው የመምህራችን ልጅ ሃይማኖት አዋቂ ለሕዝቡ የሚበጅ እያሉ አሞካሹት ከፍ ከፍ አድርገው። ነቢዩም ጠየቁ ወዲያው አከታትለው ይህ ትልቅ ሰዋችሁ እስላምን ቢቀበል የእናንተ ውሳኔ እንደምን ይሆናል? ከቶ ያረገውም አምላክ የማይብለው ክብሩን የሚነካ ለእሱ ትልቅ ሞት ነው በማለት ታምሰው ሲያወቁ ሲንጫጩ ገሚሱ በፍርሃት በጭንቀት ሲቆጩ አልሁሴን ብቅ አለ ከተደበቀበት የእነሱ መምህር እጅግ የሚያምኑበት። በድፍረት አላቸው አላህን እወቁ በአምላክ ስምም ላለው በውሳኔያችሁ ላይ በጣም ተጠንቀቁ። ነቢዩ ሙሐመድ የአላህ መላእክተኛ መሆኑን አትክዱም ተጽፏል በእኛ ሲላቸው ረገሙት በጣም ተበሳጩ። አይሁዶች ተናደው ጸጉራቸውን ነጩ። አብደላህ ኢብን ሰላም በእስልምና ጸና
ከነብዩ ጋር ብዙ አብሮ ሰራ በእስልምና ፍቅር በጭጉ ተጠምዶ በአላህ መላእክተኛ ታምኖና ተወዶ ውሎውና ዳሩን መስጊድ አደረገ አስተማረ ብዙ አበካ አሳደገ እድሜውን በጸሎት በኢባዳ ይገፋ በእጅ ከጨበጡት የጀነትን ተስፋ አብደላን ምሳሌ አርገው አስተምረዋል ነቢዩን ዳር አያ ሲያነሱት ኖረዋል ልዩ ሰዋብ ነበር የቆመ ለዲኑ የአላህ ጽኑ አገልጋይ እስከ ህልፈተ ቀኑ የአላህ ጽኑ አገልጋይ እስከ ህልፈተ ቀኑ የሶሃቦች ታሪክ እንደማር ይጥማላ ጀባ ሰኝቶ ይደንጋል ይገርማል ጫማ አልነበራቸው ለእግራቸው መሄጃ ግፋ ቢል ሰይፍ እንጂ የላቸው ጠመንጃ አይሮፕላን የለ መኪና ለመንገድ በግር አቆራርጦ ብዙ ርቆ መሄድ ረሃብና ጥሙን መከራውን ችለው ከጦርነት እሳት ተማግደው ተቃጥለው እንደየአመጣቱ ወድቀውና ጥለው እየተረዳዳ ያለው ሰው ለሌለው እየተረዳዳ ያለው ሰው ለሌለው የእስልምናን እምነት አውርሰው ነበር ባስበው ገረመኝ እኔ ራሴ ነገር ከአንተ ምን ጎደለ ያአላህ ያአላህ እስኪ ልቡን ስጠኝ አንተ ትችላለህ ጸባብራጅ አድርገኝ አልሁን ነገር ሰሪ ብርቱ ሙስሊም ለሆን የሰላም ተጠሪ በተጋጋ መሳት ውሃ የሚከልስ በጥፊ ዜመታ ቀና የሚመልስ ደግሞ ካፈራው ላይ አካፍ የሚያበላ የእምነት መዋቅሪያ ማገርና ባላ የብረት ምሰሶ አድርገኝ ለዲኔ አላህ ጉልበት ሁነኝ ደካማ ነኝ እኔ የተከፋን አጽናኝ ተማሚን ጠያቂ የተገፋም አላይ ጸበኛ አስታራቂ የአንድ ቀን አይደለም የአንድ ዓመት አይደለም እስከ ምሬ ፍጻሜ እስካልፍ ከዚህ ዓለም ልውና አገልጋይ የአላህ ፍጹም ባሪያ ከጀማ የለየ መስገጃ መቁጠሪያ ትንሽ እውቀት ጋተን ከጥበብ ጅረት በአንተ እጅ ነውነ ልፈትና ሽረት የሶሃብን ትዕግሥት ከፊል ኮሌታ የጽናታቸውን አንዲቱን ጠብታ ከእውቀት ጥበባቸው እየቆነጠረ እኔንም ባደለኝ አላህ ምን ነበረ አልሐምዱሊላህ ላሳሰበኝ ጀምሬት ከቸርስ ብርታቱን ለሰጠኝ የተቀሩትንም የሌሎቹን ሶሃብ በአላህ እርዳታ ሰርቼ እስከማቀርብ ይህን ላዳመጠ ሰላም ይስፈንበት ሳያጓድልብን እድሜና ጤንነት አላሁመ ሶሊ አላ ሙሐመድን ወአላ አህሊ ወሶሕቢ አጅመዒን